አንተስ ምን አይነት መኪና ትፈልጋለህ? እኔ ያንተ ይሄን አይነት ኦ ይሄን አይነት መኪና አውጣ። እስኪ አውጣ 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 እስኪ እንጂ ምንድን ነው ቤትን ቤት እስኪ አውጣ። እናንተ ወይ የት ልትሄዱ ነው? የት ልትሄዱ? የት ነህ? ና እንጂ የጠፋ እናንካ። ምግቡሽ እሺ፣ ግቡ። ማማ እንዴት ነች? በላት። እንዴት ነሽ? ደህና ነሽ? ደህና ነሽ? እንዴት ነሽ? ጎበዝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የሙቢ ሚዲያ ቤተሰቦች፣ እንግዲህ ዛሬ ልዩ እንግዶች ይዤላችሁ መጥቻለሁ። እንግዲህ ዛሬ ከኔ ጋር 3 ወጣቶች አሉ። እኔ በጣም አስገርሞኝ እነዚህ ልጆች ሁሌ እጃቸው ላይ መኪና አይጠፋም። ለምንድን ነው ወንዶች ከልጅነት ጀምሮ መኪና የሚወዱት? ያ ነገር በጣም አስገርመኝና በዚህ ላይ ለምን አንድ ቪዲዮ አልሰራም ከልጆቹ ጋር ብዬ እና ከኔ ጋር ሂደን ቅድም መኪና አጠብን እና ከዲህ ጋር በጣም ፋን ስናደርግ ነበር። እንግዲህ እንዴት እንደነበረ መኪና ስናጠብ ውሏችን እንዴት እንደነበረ አሁን ቪዲዮን ተከታተሉ ከኛ ጋር። እናንተ ወይ የት ልትሄዱ ነው? የት ልትሄዱ ነው? እኔ እኮ መኪና ላጥብ ልሄድ ነው። ትሄዳላችሁ ከኔ ጋር? አዎ ትሄዳላችሁ። ናይ መኪና ከኔ ጋር ትሄዳላችሁ። ምግቡሽ እሺ፣ ግቡ። ና ሙሳ ይሙ። እሺ፣ ዳንት ፌንስተር። ሆፓ አውቶ ባሽን በአማርኛ አውሩ። ጀርመንኛ አሁን ማውራታችሁን ቪዲዮ እየተቀረጸ ነው። አያቸው ማይ እየሰማ ነው። እንዴት ነው አንተ? እንዴት ነው አንተ? እዚህ ይሻላል ወይ ኢትዮጵያ? የት ነው ደስ የሚልህ? ጀርመን ነው ኢትዮጵያ? ኢትዮጵያ ለምን? እኛ ጋር አትፈልግም እንዴ? እንግዲህ የኛ ቤት በኋላ የኛ ቤት ትመጣለህ? አንተ እኮ ጠፋ። አሀ ከፓፓ ጋር ትመጣለህ አብረህ? በኋላ ፓፓ ብቻውን ሆነ ግን። ኦኬ ብቻውን ይሆናል። በኋላ ትመጣላችሁ? ኦኬ ደስ ይላል። አንተ ግን ስማ፣ ለምንድን ነው በጣም መኪና የምትወደው? ማሂ ወዳለው
መኪና ትወዳለህ? ለምንድን ነው ግን? እኛ ግን መኪና የለንም። እንዴት መኪና የላችሁም እንዴ? ከአንድም ሶስት መኪና ነው ያላችሁ። ማማ መኪና አላት፣ ፓፓ መኪና አለው። ስማ አንተ ነህ የሌለ መኪና አላስቅም ኪሳችሁ ውስጥ። አሁን እናንተ ሳትይዙ መቼም አትወጡም። አላያችሁ መኪና? ኦኬ፣ አሁን አንተ ኪስ ውስጥ መኪና አለ የለም? አንተ መኪና ሳትወጣ አትወጣም። ለምንድን ግን መኪና የምትወዱት? እስኪ ያሳየኝ። እንግዲህ እኛ ወንዶች የመኪና ቁልፍ እንደምንይዝ እነሱ ደግሞ ማይ ንውረዱ፣ ቆም ንውረዱ፣ መኪናችን ንጠብና ከዛ ማይ ተኛችብን እንዴ? አረ ንበሉ ና፣ ቆም አብሽታ። ግን አሁን ወደ ስራ ማይ ንውረድ፣ ቆም ንውረዱ። እንዴ ጅን ታታጣ እንዴ? ምንድነው እጅ ኪስ ውስጥ የደበከው? ምንድነው የደበከው አንተ? ሳሙና ቆዩ፣ አማርኛ ወርቅ አይነቶች ውሃ ማድረግ ትፈልጋለህ? ኦኬ። እስኪ ኦኬ። እሺ ቆይ ዋተዶ ጌማቤክ ቆይ ይሄ አያችሁ፣ ይሄ አሁን ቆሻሻ አረፋ ነው። ቆሻሻውን እንደዚህ ያደርገዋል። ገባችሁ? ቆይ አሁን እናንተ እንትኑ ላይ ታደርጋላችሁ። ሳሙና ትፈልጋለህ? እሺ እሺ፣ ታደርጋላችሁ። ሽታው ደስ ይላል አይደል? ና እሺ፣ ማይ ና። የት ነህ? ና እንጂ የት ጠፋ? ና እንካ። ይኸው አሁን ቆሻሻ ይወዳል። አያችሁ አያችሁ፣ ቆሻሻ አሁኑ ኑ በዚህ ኑ ኑ። አሁን ደግሞ በዚህ እንደዚህ እናጸዳለን ማለት ነው። አያችሁ ወይ ናይሙና
አሁን ደው ማድረግ አለብን አቆይ እንዴ ፋል ቻለል አ ማይ እንዴት ነው ጸዳ ጸዳም እስኪ ነው አሁን መኪናው ትንሽ ውሃ እስከሚደርቅ ነው እዚህ ነው ነው ነገ ነው ለዚህ ጭጋ ከዚህ ጋር እንቆምና እኔ ጥያቄ ጠይቃችኋለሁ እኔ ጥያቄ ጠይቃችኋለሁ አሁን ውሃው እስከሚወርድ ድረስ መኪናው ውሃው ሲወርድ እንሄዳለን ስማ ማይ አንተ መኪና ትወዳለህ ትልቅ ሰው እንደዚህ አይነት መኪና ትፈልጋለህ የማን አይነት መኪና ነው የምትፈልገው የኔ አይነት ወይ የፓፓ አይነት አንተ የማነት የኔ አይነት መኪና ትፈልጋለ አብዲ አይነት ያክስቲ አይነት ያ አብዲ አይነት መኪና የሷ ላይ መኪና አይ እንግዲህ እሷ ኢሞኖ የኔ መኪና ነው እዚ ጋር ልግል እሺ እኔ በዚህ በኩል አሁን አትታይም እንደዚህ እኔ ልጠይቅ ስማ ለፓፓ ምን ትለዋለ ምን ይዞልኝ ለፓፓ ምደራ ምን ይዞልኝ ታ መኪና አንተ አንድ ሺህ መኪና አለ አሁን መኪና ወይ ለናንተ አ መኪና የምትፈልጋው አማ خلاص ስለዚህ አሁን ስጦታ ይሰጣችሁ ስጦታ ይሰጣችሁ ለምን ይጋ ባማሪያም ዳንካ አይደል ባማሪያም ምን ይባላል ባማሪያ አልሐምዱሊላህ አመሰግናለሁ ሹክራን በል ሹክራን እኔ አመሰግናለሁ መኪና ስላጠባችሁ ከኔ ጋር ስላገዛችሁኝ እሺ ከፍትላለሁ እንካ ሙሳ ይሄ ደሞ ለኔ ነው እኔ ምግበላለሁ እንዴ እናንተ ብቻ ነው እንዴ እኔስ እኔ እንበላለሁ እኔም እኮ መኪና አጥቤያለሁ እንዴ እንደዛ ነው እኔ እንበላለሁ ለኔ ለራሴ ገዝቻለሁ እ ለምን እኔ መኪና አላጠብኩም እንዴ ስለዚህ እኔም ባላለሁ እናቴ ስትሰጣችሁ መኪና ስላጠባችሁ ነው አይደል? አ ስለዚህ እኔ ለኔ አንድ ደሞ ለራሴ ገዝቻለሁ አልሰጣችሁ ያ ላይላላ ይሁን መኪና ዘምታል እስኪ አውጣ እስኪ አውጣ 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 እስኪ እንዲ ምን ነው ቤት ቤት እስኪ አንተ ሙሳ ስንት ይዛል? አንድ አንተ ሲሙ ስንት ይዛል? አንድ አንተ የሁሉ መኪና ያስቆለ ምንድነው ንገረኝ የሁሉ መኪና እንዴ እና አሁን እሺ ስጦታ ሌላ ምን ይሰጥ መኪና ይገዛል? አሁን አንተ እዚህ ማይ መልእክት ማስተላለፍ ትፈልጋለህ ሰላም ማለት ትፈልጋለህ? ማን ሰላም ትላለህ? ማን ሰላም ትላለህ? ፓፓ ፓፓን ፓፓ እንዴት ነህ ብለህ ሰላም በለው ተናና እንዴነ ፓፓ እንዴት ነህ ሌላስ ማን ሰላም ትላለህ ማማ እንዴት ነሽ በላት እንዴነ ተናናሽ ደናነሽ እንዴነ ጎበዝ አንተስ ሙሳ ማን ሰላም ትላለህ ኦኬ አስ ኒጃት ኦኬ አክስቴ ኒጃት አክስቱ ናት የሱ እናት ናት እንግዲህ ነው እናንተ ወለዚህ ነው አንተስ ማን ሰላም ማለት ትላለህ ማን ሰላም ትላለህ እኔ ሀያት ሀያት የሙሳ እናት ኦኬ አክስቴ ሀያት እንዴት ነሽ ፈል ሰላም እንዴት ነሽ ኦኬ እና ውድ የሙቤ ሚዲያ ቤተሰቦች ዛሬ አብረን ሄደን ሁላችን ከነሱ ጋር መኪና አጥበን ነበርና በጣም ወንዶች ሁነት ሳስበው ከልጅነታችን ጀምረን ነው መኪና ምንወደው እኔም ልጅ ያለው እንደነሱ ጉዞ መኪና መጫወቻ ይገዛልኝ ነበር አሁን ካደኩ በኋላ የተለያዩ መኪናዎችን ለመንዳት ፍላጎት በጣም አለኝ ማለት ነው እና ይሄ ራሱ ቢጋንም ነገር ነው እነሱ አሁን ከልጅነታቸው እንደዚህ መኪና የሚወዱት ሲያድጉ ነገር እንደዚህ ነው የሚሆኑት ማለት ነው እና ውድ የሙቤ ሚዲያ ቤተሰቦች ከኛ ጋር እስካሁን ስለቆያችሁ በጣም እጅግ አርግተን እናመሰግናችኋለን ከኛ ጋር ስሙ ማን ነው ማህ ከኛ ጋር ነበር አንተ ስሙ ማን ነው ኢምራን ነበር ሙሳ ስለዚህ ምትላላችሁ
ምን አትርሱ ላይክ ሼር ኮሜንት አትርሱ ባይ ባይ ባይ